የመስቀል በዓል ስናከብር እንደዚህ ነጭ ልብስ እየተገኘ ነው ለኔ ተስፋችን ማሳያ ነገ ሀገራችን እንድትሆን ምን ፈልገው ነጭ እንድትሆን የነጻች ሀገር ከደም ከጸብም ከሁሉ ነገር የነጻች ሀገር እንድትሆን ማሳያ ነው ይሄ ማስሙ እንደ ኪነ ጥበብ ሰው ደሞ ማድረግም ያለብን ይሄን ተስፈኞች ብርሃን ለ ለማህበረሰቡ ብርሃን ሆነን መታየት አለብን በየ ስለማምን በዚህ መልኩ የተገናኘ ነው ይሄ ማምኑና ነገ ሀገራችን ሰላም ትሆን ፍቅር ትሆን አንድ ትሆን ባንድ ገበታ ምን ብላ ስላንድ ባንድነት ስላንድ ሐሳብ ብቻ ስለድገት ብቻ ምናስብ ሰዎች ያደርገን በየላሉ እንግዲህ እዚህ ሀገር መተን እንደ ቤተሰብ እንደ ጓደኛ የምትቀበል ያሚዬ ማሄ ደስ ሄሉ ሌሎቻችሁ ተስፍሽ ቴዲ በተለይ በተለይ በአሁኑ ሰዓት የእውነት እንግዲህ በጣም በልጅነት የምንተዋወቅ ግን ዛሬ ላይ በጣም የገባኝ ሰው በጣም ማከብር በጣም ወድ ቴዲ የእውነት የእውነት ከልብ ቅን ሰው ነህ ለራስ መሆን እንጃ መሆን አለብህ ብዬ አምናለሁ ብዙ ሊደግፉ ይገባል አብረው ያሉ ጓደኞች ምክንያቱም ያንተ ልክ ገና አላወቅኩም ብዬ አምናለሁና ባንተ ብዙ ልንሰራ ብዙ ልናደርግ እንፈልጋለን ለኛ በዚህ ሀገር በዚህ እንሚላለ ነው እንደ አምባሳደራችን ነው ብዬ አምናለሁና ባንተ ብዙ ልናደርግ ብዙ ልንል ብዙ ልንሰራ ይገባልና በጣም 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 እንወዳለን እና ከብራለን ሌላው እንግዲህ ትልቁ ነገር አሁን በቅርቡ ወደዚህ ወደዛም ያመላልሰን አለው በየሀገሩ የሄድኩም ኢትዮጵያን ባሉበት ቦታ ሁሉ የሄድኩ እየለመንኩም ያናገርኩም የተቻላቸውን ሁሉ እየዘረጉልን ያለው አንድ ትልቅ እንግዲህ ፕሮጀክት አለ ከፊታችን ያው የምናስገነባው ሆስፒታል ነው ህብረት ለበጎ የሚያስገነባው ሆስፒታል ህብረት ለበጎ ሆስፒታል ይባላል ቦታው ወደ ሲሲዲ የሚባል ቦታ ላይ ያለ ወደ 4 ሄክታር ነው 40 ሺህ ካሬ ቦታ ነው ቦታውን ወስደናል የዛሬ 9 ወር እዚህ መተን ባዘጋጀነው ፈንድሬዚንግ ኤንቲ ወይ ሰንሰለት አብሩን ያዘጋጀው ዝግጅት ላይ በተሰበሰበው ገንዘብ ቦታውን አሳጥረን መንገዱን አስጠርገን ስራ መጀመሩን ለማሳየት እና እዚህ ገንዘቡን ላወጣው ማህበረሰብ ቴንክ ዩ ለማለት ነው በዚህኛው ዙር የመጣሁት እና መተን ማህበረሰቡን ማመስግነን ስለሚቀጥለው ስለ ኖቬምበር 18 ደሞ ወርልድ ዋይድ የሆነ ዓለም አቀፍ የሆነ ገንዘብ ማሰባሰቢያ ቀን አለ ለሱ ቀን ምን እናደርግ እንዴት እናደርግ የሚለው ነገር በየቦታው ይሄድ ለምሳሌ ከአራት ቀን በፊት እንትን ውስጥ ነበር ምንድነው ፍሎሪዳ ነበር ፍሎሪዳ ላለው ማህበረሰቡ ይሄን ሐሳባችን ሐሳብ ላይ ነው ያለው ምክንያቱም ሆስፒታሉ ለመገንባት የሚያስፈልገው በጀቱ 4 ቢሊዮን ብር ይሄን 4 ቢሊዮን ብር በጀት ለማምጣት 20 ሚሊዮን ሰው 2200 ብር ቢሰጠን የኢትዮጵያ 2200 ብር 20 ሚሊዮን ሰው ቢሰጠን 4 ቢሊዮን ብር ይመጣል ይሄንን ሐሳባችን ነው እየሸጠን ያለው እና ወንድሞች እህቶች የእውነት ሐሳባችን ብትረዱልን ተረድታችሁ ለምትችሉት ለምታውቁት ሁሉ ይሄን ሐሳባችን ብታስረዱልን ኖቨምበር 18 ላይ ሁላችንም አንድ ላይ ሆነን በአንድ ሆነን ይሄንን ቋት ይሄንን ትልቅ ባስኬት እንዴት አድርገን እንሞላዋለን የእውነት ባስኬቱን ስናየው ሰፊ ሆነና እዚህ ውስጥ እኔ የምወረውራት 200 ብር ትሞላለች ብለን ማሰብ ሳይሆን ግዴለም እንኖረው ያ ነው የሚሞላው አንድ እርምጃ ነው ካንድ ምጃሩ ሰዎች ትልቅ መሆን የሚቻለውና ይሄን በትንሹ እናስበው ለትልቅነት ሁላችንም ብንሰራበት አብራችሁን ብትሆኑ ከህብረት ለበጎ ጎን ጋር ብትሆኑ የእውነት አንድ ሰብከት አለ በጣም ይገርመኛል ዳዊት የሚባል የፕሮቴስታንት ሰባኪ ስለ ክርስቶስ ሲሰብክ ቀሎ ስለመጣ አይቅለልባችሁ ይላል የእውነት በኔ ልክ አታስቡት በኔ ኃጢአት ልክ አታስቡት አይደለም ይሄ የእውነት የእግዚአብሔር ሐሳብ ቅዱስ ሐሳብ እግዚአብሔር ይሄን ነገር እንዴ እንግዲህ አንድ ተራ ሰለሞን ይሄንም ያህል መሬት እንድንወስድ ዛሬ ታጥሮ ተጠርጎ እንዲታያልገው እግዚአብሔር እኛ የሚጠበቅብኝ ከኔ ወይ ከኔ ጋር ካሉ ሰዎች የሚጠበቀው ታማኝ ድልድይ መሆን ብቻ የእውነትና የእውነት ከታማኝነት የተሻለ ምንም ነገር ስለሌለና ለሀገርም ትልቅ ነገር ማሰብ የማስበው ወይ ደግሞ አንድ ነገር ወረወርክ ብዬ የማስበው ይሄ ስለሆነ እና ቅዱስ ሐሳብ እግዚአብሔር ነው በሰለሞን ልክ አታስቡት ለዛች ሀገር ግን ሆስፒታል ያስፈልጋል አብረን ቆመን የቻላችሁት የተጠየቅነው እኮ እንደ ኢትዮጵያዊ 200
هلو يتأيك شو لتمتو درب يتأيك شو لتمتو تصفي إيهنو إيهن اندي تارقنو لليلو چاسابون شتن اندي تنان طاو نا إيهن نوادرق ولا چنو كن يغبتون دسي لنا يتباركي جي آگر يادر بينا يتشاني چطو بيانورا انيام بزبناتي بغيزياتي إيهن هوسبيتال بفكر إجاتي بفكر لباتي ناس قمتنا لندن زيابي ردان أمسي أمسي